አለ ከሞት አፋፍ ላይ ያለው የፋሽት ቡድን ላንዴና ለመጨረሻ ጊዜ ሙሉ በሙሉ ጠራርጎ ለመደምሰስና ጦርነቱ በአጭር ጊዜ እንዲቋጭ በማድረግ የትግራይ ህዝብ ህልውናና ደህንነት ለማረጋጋት ህዝባዊው የትግራይ ሰራዊት ተቆጣጥሯቸው ከነበሩ አንዳንድ ቦታዎች በገዛ ራስ ፍቃድ ለቆ በመውጣት የቦታ ማሻሻያ አስፈላጊ ሆኖ መገኘቱ ከሰሙኑ የትግራይ መንግስት ፕሬዝዳንትና የጀግናው የትግራይ ሰራዊት ዋና አዛዥ በሰጡት መግለጫ ግልጽ አድርገዋል። ይህ ደግሞ ጦርነቱ በአጭር ጊዜ ውስጥ በጀግናው የትግራይ ሰራዊት አሸናፊነት ለማጠናቀቅ የሚያስችል ስለመሆኑ ተነግሮለታል። ዘለጸ ሐይልካ በየማን ጸጋም ዝርብሽው አከላቱ በዝጣአመን እድምሰል የበለጠ ኃይላ ካፕተ በግራና ቀኝ የሚያውቁ አካላትን በአስተማማኝ ደረጃ እንደመስስበት በሌላ በኩል የሚመጣና ያለው ከበባ ለመበጠስ በአጠቃላይ ችግሮቻችንን የሚያቃልሉ ስራዎችን ለመስራትና በመጨረሻም ጥላት ከነአካቴው የምንደመስስበት ፍትሃዊ መመከት አጠናክረን እየቀጠልን ነው። ስለዚህ ውሳኔው የትግራይን ህዝብ ጥቅም ለማረጋጋት የተወሰነ ነው። ለዲፕሎማሲ ወይ ሌላ አይደለም። ጥላት እስኪደመሰስ አሊያም ተገደው ወደ ውይይት እስኪመጣም ርብርባችን ይቀጥላል። የቦታ ለውጡ ትርጉም ይህ ነው። ጥላት ከሰላ ሳብዝ ድምሰስ ወይ ድማ ተገዲዱን አብዘተ ከሳዝመስ ትምረብራውን አንቅጽልና አጠናክረናውን እናንቅጽል ዘልና ትምትዕራይ ትርጉም እሱ አለል ካብ ገገሊ በጤናይት ነርና ቦታታት ብድሌትና ገዲፍናይና ደርሰንባቸው ከነበሩ አንዳንድ ቦታዎች በራሳችን ፍላጎትና ፍቃድ ለቀን ወጥተናል። በሁሉም ግንባሮች ያደረግናቸው ማሻሻያዎች በራሳችን ፍላጎት ያደረግናቸው ናቸው። አንድ እርምጃ ወደ ኋላ ስንመለስ ነገ ሁለት እርምጃ ወደፊት እንደምንራመድ እናውቃለን። ይህ ደግሞ ለትግራይ ህዝብ አዲስ አይደለም። በአጭር ጊዜ ውስጥ ወደ ሙሉ የማጥቃት ዘመቻ ገብተን ጠሩነቱን እንደምናሳጥረው ላረጋግጥላችሁ እፈልጋለሁ። አብአጽር ጊዜ እዚ አጽፍና ና ሙሉ ቁመናና ና ሙሉ መጥቃትና አቲና ጥቂናት ከምናጽሮ ከረጋግጥልኩም ይደል። አንድ ሐሙስ የቀረችውን የስልጣኑን እድሜ ለማራዘም ሲባል የሀገሪቱን ህዝብ ለእልቂት ከመዳረግና እሳት የማቀጣጠል ተንኮል ከመጠንሰስ ውጭ ሌላ ፋይዳ የሌለው የፋሽት ቡድን እስከወዲያኛው ለመቅበር የኦሮሞ ነጻነት ሰራዊትና የአገው ሰራዊትን ጨምሮ ሌሎች የፌደራሊስትና የኮንፌደራሊስት ኃይሎች ከጀግናው የትግራይ ሰራዊት ጋር ተቀናጅተው የጥፋት ኃይሉን እድሜ ለማሳጠር የሚያደርጉትን እንቅስቃሴ ውጤታማ መሆንን የማያጠያይቅ ነው። ብሶት የወለደው ጀግናው የትግራይ ሰራዊትም ህዝባዊ ዓላማን ግቦ እስካሁን ያስመዘገባቸው ድሎች በማስቀጠል የተደረማመሰው የጠላትን ኃይል በመቅበር የህዝባችን መከራ እናሳጥራለን በማለት የሰራዊቱ ቆራጥነትና የጸና ዓላማ አባላቱ ያንጸባርቃሉ። ተጋንደና በጣም ጽቡዘል ሰራዊታችን በጥሩ ሁኔታ ላይ ነው የሚገኘው። ፈንጅ ቀብረህበትም እሱን ረግጦ ድል የሚያስመዘግብ ሰራዊት ነው ያለን። አሁንም ጠላታችንን ለመደምሰስ ወደፊት እየገሰገስን እንገኛለን። እስካሁን ይናጎር ለሰዓወተ እስካሁን እያስመዘገብ ነው ያለነው ድል በጀግናው የትግራይ ሰራዊት የተገኘ ድል ነው። ሰራዊታችን በጽናት በወኔ በቁጭት የተሰጠንን ተልእኮ ለመፈጸም በጥሩ ሁኔታ ነው ያለነው። ወደ ኋላ የምንልበት ነገር የለም። ዱራል ሁሉ ነገር ለቀ የተለያዩ መሳሪያዎች አሉት። ሰራዊታችን ግን አይከብደውም። አሁንም ወደፊት እንቀጥላለን። ፋሽስቱ አላማ የሌለው በመሆኑ የገዛ የራሱ ቁስለኞችና ምርኮኞቹን ጥሎ ነው የሚሸሸው። ከባድ መሳሪያ ነው የከባድ መሳሪያ ሞርዋር እንበል አይተ ከባድ መሳሪያ ሞርዋር እንጂ ጠላታችን አዳክመናል። ጠላት ቁስለኞችን ጥሎ ነው የሚሸሸው። በስነ ስርዓት አያነሳም። የምታያቸው ምርኮኞች የሰራዊታችን ጽናት ማሳያ ነው። በውሸት የተገነባው የፋሽስት ኃይል ጀግናው የትግራይ ሰራዊት ያደረጋቸው የቦታ ማሻሻያዎች እንደ ጥሩ አጋጣሚ ተጠቅሞ ያልዋለበትን ድል ተቀዳጀው በማለት የተለመደው የውሸት ነጋሪት ቢጎስምም ጠላት በአውደ ውጊያዎች በጀግናው የትግራይ ሰራዊት አይቀጡ ቅጣት ተቀጥቶ በአሁን ሰዓት የመጓጓት አቅምም ሆነ ብቃት እንደሌለው በመግለጽ የፋሽስቱ ቅጥረኛ ሰራዊት ምርኮኞች ያረጋገጡት ሀቅ ነው። ብዙ ሰው ወጣል። ብዙ የጎንደር የኦሮሚያ ደቡብ አካባቢ ብዙ ሰው ወጣል። እስኪ ለጓደኞቻቸው ደውለው እንዳሉ ያረጋግጡ። አንድ ሰው የለም። አረለም ነበር አዲስ ምልምል የለም አልቋል። የኛ ስራው ያለቀ ነው አልቋል። ብዙ ያለው መሆን አዲስ ምልምል ነው ነበር የለም አልቋል። ያ በመዘመሪ 7 8 ሆኑ ዋና ዋና ነበር ተመተዋል። አሁን ሰው ከ9 ወጡ እዛን ቀን
ውጋ ይገባል አሁን እንደው መሳሪያ ራሱ በደንብ እንትን የማይቀሩት ናቸው መሳሪያ አሁን እኛ ጠዋት ሰጥን በቃ ከሰዓት ላይ በቃ አሰርክብን ማለት ነው በቃ ለምን ልጆች አልቋል እኛ በፊት የነበሩም ነባሮች የሚባል ነገር እኛ በቃ አላየንም እዛው አሁን አዲስ ሰራዊትም የለም ያለቀ ነው ምንም የለም አንዳንዴ በቃ ትንሽ የቆዩት ለቆዩት ሬዲዮ ይሰጣል እነሱ በሬዲዮ ታይቶ እነሱ ይመታሉ አሁን የቀረው ምንም የለም ማለት ነው የሚያባጋልም የለም የህዝብ ምርቃት የማይለየው ጀግናው የትግራይ ሰራዊት ዋና አላማ ቦታዎችን የመቆጣጠርና የማስተዳደር አይደለም የጠላትን ኃይል አዛብተህና እስከወዲያኛው በመደምሰስ የትግራይ ህዝብ ህልውናና ደህንነት ማረጋገጥ እንጂ ታዲያ ይህ ለማድረግ ያስችለኛል ያለውን ወታደራዊ ስልትና ጥበብ ተጠቅሞ በአስደናቂ ወታደራዊ ብቃት እየገሰገሰ ያለው ጀግናው የትግራይ ሰራዊት ጦርነቱ በአሸናፊነት ያጠናቀቀው እንደሆነ ወዳጅ ቅርና ኪሳራን እየተከናነበ ያለው የጠላት ኃይልም ጠንቅቆ የሚያውቀው ጉዳይ ነው።